ሰላም ጸደኒያ ገብረ ማርቆስ ነኝ ይህ ጓደኛ ነው ጓደኛ በሁላችንም ጓዳ ስለምንጋራው እውነታ ስለሆነው ስለመጸዳጃ ቤት አቅርቦትና ንጽህና የሚዳስስ ዝግጅት ነው በከተማችን ስላሉ ችግሮች እውነታዎች መፍትሄዎቻቸው ከተለያዩ መልከታዎች አንጻር እናያለን ጥምረት ለህይወት ኢትዮጵያ በአገራችን ውስጥ ብዙ ማህበራዊ ጉዳዮች ላይ የሚሳተፍ አገልግሎት የሚሰጥ ድርጅት ነውና ከዚህም ከመትሰሩት ስራዎች አንጻር ሰው አለ የሚል የመጸዳጃ ቤት አጠቃቀም ወይ መጸዳጃ አቅርቦት ላይ የሚሰራ ፕሮጀክት አላችሁ እስቲ ከሱን ጀምር ጸደኒያ ማራኪ በጣም አመሰግናለሁ ይሄ የመጀመሪያ የቲቪ ኢንተርቪው ነው የመጀመሪያ ኢንተርቪውን ስለሽንት ቤት ደሞ በመሆኑ በጣም ነው ኩራት የሚሰማኝ ስለዋናው ጉዳይ ለመጸዳጃ ቤት ለምን ደስ ይለኛል እውነት ነው ጥምረት ለኢትዮጵያ 15 አመት በተለያዩ የልማት ስራዎች ላይ ተሰማርቶ ሲሰራ ቆይቷል አሁንም እየሰራ ይገኛል ጥምረት ለኢትዮጵያ ቻሪቲና ሶሻል ኢንተርፕራይዝ ነው የተመሰረተው ጤነኛ የበቃና የነቃ ትውልድ መፍጠር በሚል ራዕይ ነው ሰው ያን ራዕይ ለማሳካት የተለያዩ ፕሮግራሞችን ይሰራል ወደ አንድ 20 የሚሆኑ ፕሮግራሞች አሉት ከዛ ውስጥ እንግዲህ አንዱ ዛሬ ተጋበዝኩበት ሰው አለ ነው ማለት ነው ስለ ሰው አለ ከመውራት በፊት ማባሰለ ጥምረት ትንሽ ማለት ካለብኝ እንደ ድርጅት ጥምረት በጣም ተጋላጭ እንደዚህ በጣም ችግረኛ የሚባሉ የብረስ ክፍሎችን የሚሰራው ወጣቶች ላይ ይሰራል ስለኛ ደረጃ ላይ ይሰራል ትምህርት ቤት ተማሪዎች ላይ ይሰራል እነዚህን የማብረስ ክፍሎችን እንግዲህ የማንቃትና የማብቃት ስራዎችን ለማስፈጸም በአርባን ጋርደኒንግ እንደ ጓሮ የሚባሉ ወጣቱ ላይ ዛሬና ስማሽት የሚባሉ ሴቶቹን ላይ ራሷ ሸጋ የሚባሉ የተለያዩ ፕሮግራሞች አሉት እንደ ድርጅት በጣም እንተዋቀበትና ትልቅ ሰፊ ቦታ ይዞ ሲሰራ የቆየው አሁንም እየሰራ ያለው ዋይዛፕ የሚባል ፕሮግራም አለን ዋይዛፕ ሴተኛ ዳሪዎችና ደንበኞቻቸውን ላይ አተኩሮ የሚሰራ ፕሮግራም ነው እስካሁን ድረስ ወደ 200,000 የሚሆኑ ሴተኛ ዳሪዎችን በተለያየ መልኩ ደርሰናል አብተናል ጠብቀናል ብለን እናምናለን ጥምረት እንግዲህ ባለፈው 12 ዓመት እንደማንኛውም ሲቪል ማህበረሰብ በነበረው ህግ ታግሏል ተጎድቷል ግን አሁን በአዲስ ህግ ተመልሶ ተወልዷል ስለዚህ በአዲስ ህግ መሰረት እንግዲህ ቻሪቲና ሶሻል ኢንተርፕራይዝ በመሆን ያገዝንም በዛው አንጻርም ደግሞ ያተረፍንም ትርፋችንን መልሰን ለቁምለት አላማ በመዋል እንግዲህ ጉዟችንን ዳግም በጥሩ ኢነርጂ ጀምረናል ማለት ነው ሰው አለ እኔ ፐርሰናሊ ሽንት ቤት ወዳጅና አፍቃሪ ነኝ ብዙ ጊዜ ማሳለፈው በሽንት ቤት ነው ወይ ደግሞ መጸዳጃ ቤት ነው ውስጥ ብለም ብዙም ያጋነነው ቆይ መስለኝም በቤታችን ሽንት ቤት ትልቅ ቦታ አለው እና ከድሮ ጀምሮ እንግዲህ ሽንት ቤት ጉዳይ የሚያሳስበኝ ልጅ ነኝ ማለት ነው ፐርሰናሊ ከዛ ግን እኔ መስል ከሆኑ የተለያዩ ወዳጆች ጋር የሽንት ቤትን ጉዳይ በተለይ ኢትዮጵያ ላይ በጣም እናወራዋለን እና የመጀመሪያው ሽንት ቤት ለምን ኢትዮጵያውያን በንጽህና አይጠብቁትም የሚለው ነገር እና በተለይ ከተለያዩ ሀገሮች ሰዎች ደግሞ ኢትዮጵያ መጥተው ስለ ሽንት ቤታችን ንጽህና ሲያወሩ መስማት በጣም ያሳቀኝ ነገር ነው እና ለምንድን ነው የሚለው ጊዜ ጥያቄ ነበረ እና አንድ ጊዜ ሽንት ቤት ውስጥ ሰው ተቀምጦ በር ሲንኳኳ የሚለው ሽንት ቤት እንደተቀመጠ ወይም የተጸዳዳ እንደሆነ እንዳይታወቅበት ነው የሚል ነገር አወራን እና እንደ ቀልድ ነበር የተወራው በኋላ ግን በደንብ ነገሩን ስናብሰለስለው እውነትም ምናልባት ኢትዮጵያኖች መጸዳዳት ወይም ሽንት ቤት መሄድ እንደ ታቡ እንደሆነ መገለጫ መሆን የሚችል ነገር ነው ለዚህ ነው የሚሉት እኔ ነኝ ሽንት ቤት ተቀምጫለሁ እየሸናው ነው ምናምን የሚባለው ነገር የለም በዛ ቀልድ የተጀመረ ነገር ከዛ ብሪቲሽ ካውንስል አንድ ኢኖቬቲቭ ግራንት ለውድድር አቀረበ ከዛ ቢሮ ሰብስበን ብሬንስቶርም አደረግን ከዛ አጋጣሚ ሆኖ ከኔ አፈጣ ሰው አለ የሚለው ለምን ሰው አለ አንድ ለውም የሽንት ቤት
ፕሮግራማችን በሚል ሰው አለ። የዛሬ 6 አመት በርዛ መልኩ የተወለደው ሰው አለ ሲወለድ እና እንግዲህ በከተነት የመጀመሪያው ሰው አለ ስራዎችን አዲስ አበባ እና ዋሳለን የሞከር ነው ስንሰራው የሰው አለ ፍልስፍናው አንድና አንድ ነው። አካባቢ በመለወጥ አመለካከት መለወጥ ይቻላል የሚል ነገር ነው ያለን። ስለዚህ ሩቅ መሄድም አልነበረብንም። አዲስ አበባ ላይ በቅርብ የሚታዩ ራሳቸውን አስቡ አስጊጠው ለማህበረሰቡ እንደ ፓብሊክ ስፔስ የሆኑ ቦታዎች አሉ። ማህበረሰቡ በአግባቡ ይጠቀምባቸው አሉ ማለት ነው። ለምሳሌ አንደኛው እዚው የዩጎ ቸርች የሰራው ቦሌ ድልድይ ስር ያለው ኤግዛክትሊ ኤግዛክትሊ ሰው ሲጀመር ይገርማል። መስራቻቸው መጀመሪያ አጠሩት፣ ከዛ በኋላ ምን እንደሆነ አይታወቅም፣ ከዛ አሳመሩት፣ ከዛ በኋላ ሲከፍቱትና እነዛ ወንበሮች እነዛ ቆንጆ ቆንጆ አበቦችና ሳሩ ማማሩ። ከዛ በጣም ቢዚ የሆነ ቦታ ነው፣ ነገር ግን እስከዛሬ ድረስ ሰው በአግባቡ ይጠቀምበታል። በዛው ነው የተቀመጠ። በጣም ብዙ ሰዎች የሚጠቀሙበት ኤሪያ ነው። እዴ አሁን ድረስ ማለት ነው። እንደውም አሁን ደግሞ አስፋፍቶታል። ግን ለኔ ያ ቦታ ትልቁ ምሳሌ ምንድነው? ያንን ማይንድ ሴት የመለወጥ አቅም እንዳለው አየን። ለምሳሌ አዲስ አበባ ውስጥ ልክ እንደዛ ንጹህ እንደሆኑ ቦታዎች በጣም ቆሻሻ የሆኑ ቦታዎችን መጥቀስ ይችላል። ለምሳሌ እንደኛው ለማረሳው ሮያል ካርቡ ላይ ነበረው አሁን እንኳን ተረስተዋል። ሰው በጣም ይሸናበት ቦታ ነበረ። በጣም መስፈራና ቆሻሻ ቦታ ሁሌ ቆሻሻ ነው የሚስበው ነው። ስለዚህ ሰዎች ያ ቴንደንሲ ያላቸው ሄደው የመችናትም የመጠቀምም በዛ አንፃር አንዱ ተነሱ ሲሆን ሰዎች ሌስ ቴንደንሲ ያላቸው የሽንት ቤት እኮ አጠቃቀም አሁን ያለበትም ደረጃ የደረሰው ለምንድን ነው? እንግዲህ የአመለካከት ለውጥ ስለሌለ ነው። እውነት ነው። ስለዚህ ሰው አለን ሽንት ቤቶችን መጀመሪያ ለከተማ የሚሆን ሽንት ቤቶችን መስራት፣ ከዛ እነዛ ሽንት ቤቶችን ዘለቄታዊ በሆነ መልኩ ለተጠቃሚውም ለባለቤቱም የሚሆኑበት ነገር ማመቻቸት፣ ከዛ ጎን ለጎን ግን ይህንን ቅድም ያወራነው የማይንድ ሴት አስተሳሰቡን መስበር ነው። ስለዚህ ይህንን ኮምፖነንት ይዞ ይሄ ፕሮግራም ተጀመረ። የመጀመሪያው ስራችን ከክፍለ ከተማ ሄደን እስቲ አዲስ አበባ ውስጥ በጣም ብዙ ሰው ያለበትን እና በጣም ቆሻሻውን ቦታ አስጡን ብለን መገናኛ የታክሲዎችን ተርሚናል ወሰድን ማለት ነው። እዛ ቦታ ልክ አሁን ቅድም ባልኳቸው ፍልስፍና አካባቢ በመለወጥ አመለካከት መለወጥ ይቻል በሚል መጀመሪያ እዛ ውስጥ ያለውን ኮሚኒቲ ማማን ነው የሚለውን ነገር አጥናን። እዛ ከታክሲ ጠባቂዎች፣ ሹፌሮቹ፣ የአንበሳ ባስ ሱቆችም የመሳሰሉት አሉ። ከነሱ ጋር አወራን፣ አላማውን ነገርን። ከዛ ይሄ የእናንተ ነው አልናቸው። ስለዚህ ከመጀመሪያው ጀምሮ ገና ከሀሳቡ ጀምሮ እዛ አካባቢ ያለው ኮሚኒቲ አብሮን ነበረ። ከዛ በመቀጠል ያው ከክፍለ ከተማ ጋር በመሆን ምክንያቱም ሰው አለ አንደኛው የሶሻል ኢንተርፕራይዝ ሞዴል ነው። ሰው ማን እንግዲህ ከዚህ ሽንት ቤት ሶሻል ኢንተርፕራይዝ እዛ ጋር ትሸጣላችሁ? የሚሸጥ ነገር አለ እዛ ጋር? እንደ ኪዮስክ ነገር አለ ያላቸው ኮርስ አላቸው። መንገድ ላይ ሆነው መጸዳዳት አስፈልጎ ያውቃል? አስፈልጎትስ ወደ ምቹ የሆነ መጸዳጃ ቤት አቅጣጫ ግር ብለውትስ ያውቃል? እንግዲያውስ ምቾት መተግበሪያን ተጠቅመው ለእርሶ አስፈላጊ ወደሆኑ መዳረሻዎች ይሄዱ። ምቾት መተግበሪያን በመጠቀም በአቅራቢያው የሚገኙ ለሴቶች፣ ለአካል ጉዳተኞች እንዲሁም ለሕፃናት ምቹ የሆኑ መጸዳጃ ቤቶችን ማግኘት ይችላሉ። ምቾት መተግበሪያን ከፕሌይ ስቶር በነጻ አውርደው የጥቅሞቹ ተካፋይ ይሁኑ። እንዴት ነው ቪዲዮ ተመቻችሁ? ከታች ሰብስክራይብ የምትለዋን ሊንክ ከነደውላ በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያገኙ። እኛ መጀመሪያም ላይክ ስናስበው ሽንት ቤትን ትልቅ ኦፖርቹኒቲ ነው። መጸዳጃ ቤቶች ላይክ የገቢ ማስገኛ መሆን ይችላሉ፣ የኤነርጂ ሶርስ መሆን ይችላሉ፣ የፈርቲላይዘር መሆን ይችላሉ። የማይሆን ነገር የለም። ሰዎች እየከፈሉ ነው የሚጠቀሙት መጸዳጃ ቤት። እውነት ነው። ምንድን ያደረግ ነው ግን እኛ እነዛ ቤዚክ እንትኖች ናቸው፣ እነዛ ፋይበር ግላስ የተሰሩ ሽንት ቤቶች ናቸው። ላትሪን ናቸው፣ ግን ለአካል ጉዳተኞችም ለሴቶችም ለወንዶችም የተከፋፈሉ ናቸው። ግን ትልቁ ስራችን መጀመሪያ እዛ ኮሚኒቲን አዌር ማድረግ፣ ከዚ የተሰጭችን ቦታ ማጠርና ስራውን መጀመር ነው። ከዛ የመቀመጫ ስቲከር ነበራችሁ? ሶሪ ላቋርጥ። ስቲከር ነበር አይደለ? ምንድነው መንገድ ላይ መንገድ ላይ ሽና የሚላለን የትልሽና የሚላለን የትልሽና የመኪና ስቲከር ሆኖ ማን የፈሳው የሚላለን ማን የፈሳው አለን። አም ላይክ ጎልድሊ መናገር አለብን ብለን እናምናለን። ሰው አንደኛ ፍልስፍናውም እሱ ነው። መልእክቶቹን ብታያቸው እንደዚያ ዚያ ነገሮችን አድሬስ ለማድረግ ይሞክራሉ። ትልቁ ነገር ግን ላይክ እንደ አንድ የቢዝነስ ሞዴል አካል ጉዳተኛ የሆኑ እናቶችን እና ችግረኛ እናቶችን ወደ 25 የሚሆኑትን ከክፍለ ከተማ ሰዎች ጋር አብረን ወስደን አሰልጥነን ዌስት ማኔጅመንት የማምሰሉ ነገሮችን
ከዛ እንዳልኩሽ ከኮሚኒቲ ጋር ያችን ነገር አጥረን አሳምረን ህልማችንማ ትንሽ ላይብረሪ ያው ትንሽ ሙዚቃ ማን ይጠላል ማን ይጠላል ማን ይጠላል መሰረጃ ቤት ውስጥ ቁጭ ማለት ነው በጣም አንደገር ነው ከዛም ለልጆቹም ኢቭን ለፔጅትሬድ መሸጫ ቦታ እንዲሆናቸው ማድረግ ነው ትልቁ ነገር ግን በባለቤትነት የሚይዘው አካልን መፍጠር ነው ስለዚህ ዛሉትን ለምሳሌ ታክሲ ተጠባቂዎችን ይሄ ቦታ ያንተ ነው ይሄ ስትል ተጠቀምበታለህ እዚህ ጋር ደግሞ ላንተ ቆንጆ መቀመጫም ዘርጎልሃል እዚህ ቆንጆ ሰራ አለ እዚህ ጋር ተቀምጦ ሻይ ቡና ማለት ይችላል አንተ ጉንፋን አለያዘህ ማለት ለአምስት ሰባት ቀን ሰራለህ ማለት ነው ሰባት ቀን ሰራ ጥሩ ገቢ ያገኘህ ማለት ነው ያንተ ነው የሚለውን መንፈስ በማስረጽ ያንን ቦታ እንደዛ እናቶችን አሰልጥነን አስረከብናቸው እንግዲህ ይሄ ሆኖ 6 አመት በፊት ነው እና አሁን በዛ በኩል ሳልፍ አስካውንደስ እንዳም ጠንክሮ ኮሚኒቲ ዞት አሁንም ተጠቃሚዎች ኑሮት ልጆችም የሆነ ገቢ እያገኙ ልክ ይህን ዲዛይን ፕሮግራም አዋሳ ላይም ሰርተናልና ሰው አለ ይህንን ሞዴል ነው እንግዲህ በመላው አዲስ አበባ እንደ ሌሎችም የከተሞች ላይ ማድረስ እንፈልገው ሰው አለ ከጀመረ በኋላ ነው አዲስ አበባ እንደዛ መጀመሪያዎቹ መቶ ሽንት ቤቶች የመጡት አስታውሳቸው መቶ ፍልስፍናው ማን ዳያለ ነው እንዳየችው እዛ ሻወርም አለው ሱቅም አስቦላቸዋል ሌሎች ነገሮችም አለ ግን አሁን ሰስቴይናቢሊቲ ላይ ነው አሁን ትልቁ ችግር ዘላቂነት ነው አንደኛ ነገር ነው ፕላስ ያኛውን ነገር ለምሳሌ የሽንት ቤት ከሚለው ሁሌ ወይም ደግሞ መጸዳጃ ቤት ሁሌ ከምሸት ወይም ደግሞ ከምናም ጋር ሽት የሚደረገው ነገር ለመስበር ነው ስለዚህ እነዚህ የአዲስ አበባ በጊዜው መስተዳድሩና ውሃ ልማት ነው የሰራቸው እነዛ መቶ እነዛ ውሃ ሰማያዊ ነበጣቸው አውሻቸዋል ሰው ከዛ ውስጥ መቶ ነበሩ ከዛ ውስጥ ምን አሉ ይሰራሉ ለምን እንዴት እንደሆነ ነገር ምናልባት የሚመለከቱን አቃጥርታችሁ ደም ታናግራላችሁ እንዳንዶ ነው ግን ይገርማል ላይክ ምክንያቱም ሶሺዮሎጂካል ስራዎች ያስፈልጉታል አንድ ከመጀመሩ ፊት ምን አይነት ነገር ነው ሰራው ለማንም ሰራው የሚለው ነገር መታወቅ አለበት በዛ ምክንያት ጥቂቶቹ ናቸው ስኬታም ያሉት ጎበዝ ሰዎች ያዟቸው ቦታዎች ኦሎምፒያ ጋር ማሉ እንደምሳሌ አብዛኛው ግን ላይክ ውሃፍ እንዳልየለውም እዛ አካባቢ የምታደርጋቸው ቢዝነሶች ምን አይነት መሆን አለባቸው ሰው ሰው ቅድም እንዳልነው ነው ባለቤትነት በባለቤትነት የሚያስተዳድረው ሰው እስካልተገኘ ድረስ እነኚህ ነገሮች አሁን መቶም መጸዳጃ ቤቶች ተሰሩ ግን እንዳልከው ምን ያህሉ ይሰራል ምን አሉ አይሰራም ዞሮ ዞሮ የባለቤትነት መብትና የሚቆጣጠርና የሚያጸዳ ነው ቢያንስ እናንተ የሰራችኋቸው መጸዳጃ ቤቶች ሴቶቹን አሰልጥናችሁ ስለሰጣችኋቸው ቢያንስ ራሳቸው ሰስቴን ማለት ራሳቸው ዘላቂነት ያለው ይዘት ሰጥተው ማስኬድ ይችላሉ እና አሁን ሰው አለ በጣም የሚገርመኝ እንትን ሰው አለ መንገድ ላይ ከመጸዳዳት አንደኛ ኦፕሽን አለ ኦሬዲ ተክለህ ነው ሽንት ቤቱን ተተክሎ ነው ኑና ተጠቀሙ ሁለተኛ ነገር ደግሞ የኮሚኒቲው አባሎች ወይንም እዛ አካባቢ ያሉ ሰዎች ኃላፊነቱን ወስደው ራሳቸው ነው የሚያስተዳድሩት ከብታል እሱ ነው አይ ቲንክ ለየተም የሚያደርገው እና በየጊዜው እናንተ የሄዳችሁ ወይንም ፕሮግራም አይደለም it's not just a program implemented የተደረገ ዘመሬት ላይ የወረደ ነገር ነው ስለዚህ በጣም ደስ የሚል አንደኛ ሰው አለ በጣም ደስ የሚል እንትን ነው ኮንሰፕትም ነው ከዛ በሸገር ደግሞ ሰው አለ በጣም የሚገርመኝ ሽንት ቤት ላይ የምትሰራው ሽንት ቤት ሁሉንም የሚያካትት ነገር ነው ሁሉንም ሰው ወንድ አይል ሴት አይል ህፃን አይል ምን አይል ሶ ሽንት ቤት ላይ ወይም መጸዳጃ ቤት ላይ ስትሰራ የሚገርመኝ ከዋይዝ አፕ እኔ እናንተ የምትተዋወቁ ረዥም አመት ከኮንዶም ላይ በመስራት ወይም ዋይዝ አፕ ላይ በመስራት ስለነበረ ከዋይዝ አፕ እንደዛ ኮመርሻል ሴክስ ወርከሮችን እንደዛ ማጠንከር ማበርታት እነሱን ትሬኒንግ ያ ሁሉ ትሬኒንግ መስጠት ከዛ በዛን ሰዓት አገር በምትፈልግ ሰዓት ላይ ወይም ኢትዮጵያ እንደ ዋይዝ አፕ አይነት ፕሮጀክት ወይንም ፕሮግራም የምትፈልግበት ሰዓት ላይ ስቴፕ አፕ አድርጋችሁ በጣም ትልቅ ስራ ነው ዋይዝ አፕ የሰራው ዋይዝ አፕን የማያውቅ የለም ወይም ኮንዶም ማንን የማያውቀው ሰው የለም መቼም ይሄን እንትን ከዛ በሸገር ደግሞ አሁን በጣም በሚገርመው ሁኔታ ያኔ እንግዲህ ኤች አይቪ ላይ ነው እንበላ በኤች አይቪ ምክንያት ነው አሁን ደግሞ ማለት ነው በኮሮና ምክንያት መጸዳጃ ቤት አንደኛው እንደገና ሪስፖንድ ልታደርግ ምን ያህል ብትታደል ነው አሁን በመጀመሪያ ደረጃ ለኢትዮጵያ ምን ያህል ብትታደል ነው ሁሌ የምትጠራው ማለት ነው you know this is so beautiful because ያኔ የምትሰራው የነበረው በጣም ትልቅ ዋይዝ አፕ ኔሽን ዋይድ ነበር አይደል ከ17 በላይ 42 ከተማ ውስጥ 42 ከተማ ኢማጂን አድርግ አሁን ደግሞ በኮሮና ምክንያት የግድ ሰው እጅ መታጠቢያ ቦታ መገኘት አለበት ግዴታ ነው በቃ አሁን እኮ ያንተ ጤንነት የኔ ጤንነት ነው አይደል ስለዚህ የኔ ጤንነት ያንተ ከሆነ ሰው አለ አፈልክ ሰው አለን በየቦታው ስናየው ሰው አለን ሲያይ አንድ ሰው ዩ ኖ
እዚህ ጋር ሄጄ መጸዳዳት ይችላልው ንጹህ ነው ይሄንን እዚህ ጋር እንትን ብል ደሞ ኮሚኒቲ የዛን ኮሚኒቲ ነው ምረዳው ፕሮጀክት አይደለም ምረዳው የፕሮግራም አይደለም የዛን ኮሚኒቲ ነው እንትን ምረዳውና በጣም ኮመንድ ማድረግ በጣም ማከብሩ ፕሮጀክት ነው ኢንትረስቲንግ በዛ መልኩ ራሱ አላየሁትም ጠለቅ አድርጌ ማለት ነው ኮቪድ እና መጸዳጃ ቤት የሚለው ነገር ማለት ነው የሚገርመው ነገር የሰው ልጅ የመጀመሪያው እኮ ከበሽታው ጋር እኮ ይሄ ነው ላይክ እነዛ ኢንተስቲናል ፓራሳይት ፍሬምናምኖችን ወይ ደግሞ ቁሻሻ ምናምን ባለው ነገር አርቀን በማስቀመጥ መጠበቅ ነው የሚለው ኮቪድ መልሱ ወደዛ ቤዚክ ሆነ ያመጣን ይመስለኛል ስለዚህ የቤዚክ እጅ መታጠብ ምን ያህል ቫይታል እንደሆነ በጣም ዋንም ደግሞ ፕሪቨንት የሚደረገው የመከላከያ አንደኛ እጅ መታጠብ ኤግዛክትሊ ኤግዛክትሊ እጅ መታጠብ ደግሞ ውሃ ከሌለ ቦታ ከሌለ እንግዲህ ባንክ ልንሰለፍ እንደሆነ ፍልፍሉ እንዳለው ማለት ነው ባንክ ሄደን እንታጠባለን ባንክ ባንክ ልንሰለፍ ነው ማለት ነው ሶ ሰች ኮማንደብል እንትን ለማለት ፈልጌ በዚህ አጋጣሚ እውነት ነው አይ ሚን እሱ ብቻ ሳይሆን ላይክ የኛ ጉዳይ ብቻ አለ ለምታውቂው ሌሎችም ሊገቡበት ይገባል የግሉም ከመገናኛ ውጪ ሌላ ሌላ ቦታዎች አሉ። እሺ ያ ነው ምናልባት እንደ ሞዴል ፓይለት ነው ሰው አለ ሞክረን ተሳካ ጠብታ ነው እርግጥ ነው ከዛ በኋላ ብዙ ሽንት የሚሸኑ ሰዎች ድራፍት ተጥቶ ነው ስለዚህ አይንከን እንትን ግዴታችሁ ነው እንላለን ትልቁ ሽንት ከሚያሸኑት ተቋሞች ማከለ አንደኛ ለምሳሌ መልቲ ቾይስ ዴስ ቲቪ ነው ለዩቲዩብ የሚያሳይቀው ማለት ነው በጣም ቢገርምሽ ነገር ኳስ ከታየ በኋላ በቃ አታምኝም ረፍት ላይ እናም ተወጥቶ ነው አላፊነት አለበት ሰማው የሽንት ቤት እና የመጽዳጃ ጉዳይ ያንድ አካል ጉዳይ አይደለም ሁላችንም ላይክ አዎ ይመለከተናል ብያምናለሁና በተለይ ፕራይቬት ሴክተሩና ትልቅ ኮርፖሬት ወልዶች ትልቁ ስራቸው ነው ብያምናለሁ ለምሳሌ ጋዝ ስቴሽንስ ትልቅ አላፊነት አለባቸው ትልቅ አላፊነት አለባቸው እና ያሉት ጋዝ ስቴሽኖች አስቢያቸው እዛ ላይ ዲዛይን ቦርድ ማስቀመጥ ይችላል ኢነቨር ኢንስ ትልቁ ነገር እኛ ኢትዮጵያኖች ሽንት ቤት ሜዳችንን እና ቡስታችን ነምበር 1 ነምበር 2ም ለተሸከመን ማውቃችን ማመን ነው መጀመሪያ ማመን ነው ማመን አለበት ዳር ወይ ኢምፖርታንት እዚያን ማመን አለበት ከዛ በኋላ ስናቀውና ስናምነው ከዛ ምን አይነት ላይክ የሆነ ጎልድ ማይን ተሸክመን እንደምንሄድ ኢዛን ግዜ እናቀዋለን ቅድም ያቋቸው ለምሳሌ አዲስ አበባ ላይ መቶ እንትኖች ውስጥ ስኬታም ያሉበት ትልቁ ነገር ያ ነገር ነው ያ ማይንድሴት መለወጥ አለበት ሰዎች ዝግጁ መሆን አለባቸው ያንን ማብራሪያ ስለፈጠረውን ያን ታቡ የሆነ አመለካከት ሰብረው የሚይዙት ሰዎች ሲሆኑ ትልቅ ነገር ሊፈጥሩበት ይችላሉ። መንገድ ላይ ሆነው መጸዳዳት አስፈልጎ ያውቃል? አስፈልጎትስ ወደ ምቹ የሆነ መጸዳጃ ቤት አቅጣጫ ግር ብሎትስ ያውቃል? እንግዲያውስ ምቾት መተግበሪያን ተጠቅመው ለእርሶ አስፈላጊ ወደ ሆኑ መዳረሻዎች ይሄዱ። ምቾት መተግበሪያን በመጠቀም በአቅራቢያው የሚገኙ ለሴቶች፣ ለአካል ጉዳተኞች እንዲሁም ለህፃናት ምቹ የሆኑ መጸዳጃ ቤቶችን ማግኘት ይችላሉ። ምቾት መተግበሪያን ከፕሌይ ስቶር በነፃ አውርደው የጥቅሞቹ ተካፋይ ይሁኑ። ይህ ቪዲዮ ተመቻችሁ? ከታች ሰብስክራይብ የሚለውን ሊንክ በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያገኙ። አባይ ገደብ ሲተገደብ አባይ በዚህ ደስ ይለኛል። እኛ ሳናቀው ግን አባይን ቦዳችን ተሸክመን ስንዞር ነበር። ሳናቀው ላይክ ሚቲንግ ጋዝ one of the way like energy generate ማድረግ ይችላል እንደምታውቁ ወደዛ ቀልባችን እንግዲህ እነሰዋለ እነ ትኩረት እና ይሄን አንተ ፕሮግራም እንግዲህ ይመለሰናልና ቦታ ሲተከመን ወርቅ እና ቃል ምን ይገዳል ወደ ውጤት ወደ ሀብትን ቀይሯለን ሌሎች እቅዶች አሏችሁ በዚህ በሰዋለ ፕሮጀክት ሌሎች ቦታዎች ላይ ለመስራት ምንም ጥያቄ ነው እኔ በዛ ጋጣሚ ሮቴሪያን ነኝ ሮቴሪ ኢንተርናሽናል በጣም ትልቅ ድርጅት ነው ለኔ ላይፍስታይልም ነው ሮቢን ሮቴሪያን እና ከዛሬ 120 ዓመት በፊት የመጀመሪያው የሮቴሪ ፕሮጀክት ቺካጎ ውስጥ የተሰራ ፓብሊክ ቶይሌት ነው እና የመጀመሪያው ማለት ነው ከዛ ነው እንግዲህ ዛሬ ከዩናይትድ ኔሽን በላይ ሃይስት አውትሪች ያለው ድርጅት ነው ሮቴሪ ኢትዮጵያ ውስጥም በጣም ብዙ ስራ ስለ ይሰራል ከ60 ዓመት በላይ ታሪክ አለው እና ሰዋለን ሮቴሪ ኢንዶርስድ ነው ሰዋለ ፕሮግራም እና ይሄንን ሙከራችንን በተለይ ከሮትሪ ኢንተርናሽናል ጋርና እዚህ ካለው የሮትሪ ፓርትነርሺፕ ጋር በጋራ በመሆን ስኬል አፕ እናደርጋለን። ቅድም ከተቀስኩልሽ ፕራይቬት እና ጋቨርንመንት ፓርትነርሺፕ ጋር በመሆን ማለት ነው። ሶ አለ ባይ 5 ይርስ
It would be in every corner of every urban centers. በያንዳንዱ የኢትዮጵያ ምርጥ ከተሞች ውስጥ እንደዚሁ ደግሞ why not ሰዋለ ከተማ ተኮር ቢሆንም ገጠር ተኮርም ማይሆንበት ምንም ምክንያት የለምና ወደዛ መልኩ ለማሳደግ እቅዱም ሐሳቡም ፍላጎቱም አለ። ልጆችም ሴቶችም ትምህርት መምጣት አይፈልጉም ተገራው ያስጠላል ሽንቱ ያስጠላል ሞዴስ አንዳንድ ጊዜ ተጣለ ያስጠላል በጣም እንትን ነው እና ከዚህ ጋር አንዳንድ ሲስተሞች ግን አሉ ውሃ ማያስፈልጋቸው አወጋገድ ማለት ነው ሰው ከዛ ባሻገር ከውሃ ጋር እንዴት ነው የውሃ አቅርቦትን ሽንት ቤት እንፈልጋለን ይያልን የውሃ አቅርቦትን ጋራንቲ ምናደርገው እንዴት ነው እኔ እውነት ነው ዋና መስረጃ ቤት ማላዩ ነገሮች ናቸው እርግጥ እንዳልሽው የተለያየ አይነት የሻ ማሰጉጃ መንገዶች አሉ። ከዛ ውስጥ እንደውም ማስተዋሰው ነንሚክሲንግ ቶይሌት የሚባል የዛሬ 15 ዓመት በፊት ጨርቆስ አካባቢ ቤት ለተቃጠለባቸው ሰዎች አሁንም ሮተሪ ቪሌጅ ነው የሚባለው ኢየሱስ ላይ አንድ መንደር ተሰርቷል። እና ለመጀመሪያ ጊዜ እዛ ተመክሮ ነበር ነንሚክሲንግ ቶይሌት እና ያንን አንድ ሶዲያ የሚባል ድርጅት ወይስ አልማዝ እና ባለቤታቸው አስተውሳለሁ ፍልስፍናቸው የሚገርመኝ ነበር ፈጣሪ ሲፈጥረን የተለያየ ቀዳና እየሰጠን እና እነሱ ስናቀላቅላቸው ነው የሚሸተው የሚል ፍልስፍና አላቸው ከዛ ኢኮሎጂ ኢኮኖሚና ሳኒቴሽን የሚል ደግሞ አንድ ሌላ ፍልስፍና አላቸው ማንኛውም የሚወጣ ነገር ተመልሶ ወደ ኢንቫይሮንመንት ገብቶ ተመልሶ ያንን ሳይክል መጠበቅ የሚል ፍልስፍና አላቸው እና እሳቸው ጋር መጀመሪያ ያንን የ እንግዲህ አይቀላቀልንም ብለው እና ሚክሲንግ ቶይሌቱም አይቀላቀልንም ማለት እና አይቀላቀልኝ ምንድነው ስቴጂ እንዳሽ ወይም አመድ ወይም ድርቆሽ ወይም አምፈር ዝግጅት ይበነው ሶ ሽንቱ ለብቻው አካላው ብቻው እና የሚወጣው ከዛ ይሰበሰባል ከዛ ቤት ውስጥ ያሉ ማንኛውም ኦርጋኒክ የሆኑ ጥራጊዎች ጋር ይቀላቀላል ከዛ ኮምፖስት ኮርነር አለ ኮምፖስት ይፈጥራል ከዛ ደግሞ አንድ ደሞዴል አለቻቸው ፌዝ የምትባል food always in the house የምትባል ማለት ነው የምትባል መደብ አለቻቸው እዛ መደብ ላይ በአግባቡ ያ ኮምፖስት ዘጋጅ እዛ ላይ ይቀርባል እዛ ላይ ይተከላል ሽንቱም በሰዓቱ ባንድ ላይ ደፋው ግን በተለያየ ሰዓቱና አስፈላጊ ያ ናይትሬት ይደረግበታል እና እዛ መደብ ላይ የበቀሉ በጣም የሚያምሩ ትልቅ ቆስጣና ጎመኖችን ተቋድሻለሁ እኔ ዋው ሶ ነን ምስለት ያ የመጀመሪያው ምናልባት ውሃ ማያስፈልገው የሚለው ነገር ማለት ነው እርግጥ ነው እዛ ሮተሪ ቪሌጅ ያንን ለመጀመሪያ ጊዜ ሞከር ነው ነገር ግን አጋጣሚ ሆኖ ስራው ከተሰራ በኋላ አብዛኞቹ የተፈናቀሉት ሰዎች የእስልምና እምነት ተከታዮች ሆነው ተገኙ ስለዚህ ውሃ ያስፈልጋቸዋል ስለዚህ ቤት ከሰራላቸው በኋላ መልሰን ለሆነ አንድ የሆነ ሶሻል ኢኮኖሚ ሰርቬይ ለመስራት ስንሄድ ዶሮ ማደሪያ ምናምን ሆኖ አገኙ ለምስልን እሺ ያቺጋፕ አለች አሁን ማልሰራች ለማናቸው ምንድናቸው ለማን ነው የሚለው ነገር ማለት ነው ነገር ግን እንደ ኢትዮጵያ ባሉ ሀገሮች ውሃ ምንም ጥያቄ የለውም በጣም አስፈላጊ ነገር ነው የሚሆነው መጸዳጃ ቤት ጋር ተመለከተ የውሃን እጥረት ደግሞ ለመቅረፍ የመጀመሪያው ነገር ውሃ መቆጠብ አለብን ላለው ነው ትክክለው ምን ተጠቀመውን ምን ተጣጣውን ውሃ ነው እኮ ለመጸዳጃ ቤት ምናውለው ኤግዛክትሊ ለምሳሌ አንድ ፍላሽ ደረግ ምን ሊትር እንደሚገባ እናቃለን ኤግዛክትሊ ግን ላይክ የተለያዩ ውሃ መቆጠቢያ ኢቭን ፍላሽ ሲስተሞች አሉ I think it's a very basic technology መስለኛል እሱን ለያሶኩ ሙቅ ቀዝቃዛ ቀይ ቢጫ ያለው ሁሉ መመርጫ አለው ግን በዛ መልኩ አንደኛ መቆጠብ በሚለው ነገር ነው ውሃ የንፈስ ቅዱስ ማድሪያ ነው በጣም ትልቅ ጸጋ ነው ስለዚህ ውሃን በአግባቡ መያዝ አለብን የሚለው ነገር ላይ መጀመሪያ ያዘልን ግን መጸዳጃ ቤት ጋር በተመለከተ ግን ምን ላለን ለምሳሌ ተቋሞች ትልቅ ተቋሞች የራሳቸው የውሃ ሶርስ ሊኖራቸው ይገባል የሚል እምነት አለኝ እኔም አንዳንድ ማቃጭን ባሶች አላቸው የራሳቸው የራሳቸው ጉርጓድ ቆፍረው የራሳቸው ያ ብቻ አይደለም እኔ ማቃጭው ጓደኞች አሉ የውሃ ጉርጓድ ያላቸው አዲስ አበባ ከተማ ላይ ከነሱ አልፎ ጎረቤት ያለው የሚተርፉ ማለት ነው እና አሁን ደግሞ በቅርብ እንግዲህ ደግሞ አሁንኛ ጓሮ ብለን የጀመርነው አንድ ፕሮግራም አለ እዛ ውስጥ የጉርጓድ ውሃን ጨምረናል ሰው የጉርጓድ ውሃ ሁላችን ጋር መቆፈር ይችላል በሰው እስከ 15 ሜትር መቆፈር ይችላል ይባል ይገኛል ጉርጓድ ውሃ አለ እና አሁን አገር የሚወዱ እና የጉዳይ የሚያስባቸው ኢንጂነር ጓደኞቻችንን ሰብስበን
እንግዲህ የከርሰ ምድሩሃ አንደኛው ባላችን ነው አለብን ለመጽዳጃ ቤት ብቻ ሳይሆን በከተን ለሚኖሩ ዲኖ ድራይ ሲዝኖች አም ኖሮ ይግሊጋሲ ናርባን ጋርድኒንግ እና ኮቪድ ተጨምሮ በሚኖሩ ነገር እነዚህ ጉድጓዶችን እንዴት መጠቀም እንዳለብን ምን አይነት ጋድ እንዳለብን ነው ነገር እንግዲህ የሚመለከቱ አካል የሆነ ነገር ማድረግ አለበት ካልሆነ ግን እኛ መቆፈር ጀምረናል ግዴታ ነው ምክንያቱም የዋጥረቱን መቅረፍ ይቻልበት አንደኛ መንገድ ብለን እናምናለን የከርሰ ምድሩዋ ግን ፕሮፐር ጋድ ላይን ያስፈልጋል የሚል ምነት አለ በጣም በጣም ደስ የሚል ዲስካሽን ነው የነበረን ውሃው ገባህ ያው ሁላችንም በየቤታችን መቆፈር ምድሉን ቢኖርን ቦታ ያለው ዘላቂነት ያለው የውሃ አቅርቦት ይኖርሃል ከመጸዳጃ ቤት ጋራ በተያያዙ ጉዳዮች ላይ ያን ያህል ስሞታም ችግሮችም አይፈጠሩብንም ቤታችንን በንጽህና ለማያዝ በእርግጠኝነት ደግሞ የኮቪድ ጉዳይ አለ የኮቪድ ጉዳይ እንግዲህ አሁን አብሮን እስከመጪ ጊዜ እንደሚቆይ አናቀም ስለዚህ ንጽህናን መጠበቅ የሚባለው ነገር በራሳችን ባጠገባችን ባለው ውሃ አቅርቦት ወሳኝነት ያለው ነገር ነው በጣም ነው የምናመሰግነው እንግዲህ ዛሬው የጓደኛ ፕሮግራማችን ይሄን ይመስል ነበር እናንተም ያላችሁን ተሞክሮና ስቴት በፌስቡክ ገጻችን አሳውቁን ሳምንት በሌላ ፕሮግራም እንገናኛለን ሰላም መንገድ ላይ ሆኖ መጸዳዳት አስፈልጎ ያውቃል አስፈልጎትስ ወደ ምቹ የሆነ መጸዳጃ ቤት አቅጣጫ ግር ብሎትስ ያውቃል እንግዲያውስ ምቾት መተግበሪያን ተጠቅመው ለርሶ አስፈልጊ ወደሆኑ መዳረሻዎች ይሄዱ። ምቾት መተግበሪያን በመጠቀም በአቅራቢያው የሚገኙ ለሴቶች፣ ለአካል ጉዳተኞች እንዲሁም ለህፃናት ምቹ የሆኑ መጸዳጃ ቤቶችን ማግኘት ይችላሉ። ምቾት መተግበሪያን ከፕሌይ ስቶር በነጻ አውርደው የጥቅሞቹ ተካፋይ ይሁኑ። ሰላም እንዴት ናችሁ? የካና ፕሮግራሞቻችንን በዩቲዩብ ቻናላችን ማግኘት እንደምትችሉ ታውቃላችሁ። ያመለጣችሁ የካና ፕሮግራሞች ዩቲዩብ በመሄድ /kana-television በማለት /kana-television ላይ Subscribe የምትሉን ሊንክ በመጫን የካና ቤተሰብ ይሁኑ። አዳዲስ ቪዲዮዎችንም ቶሎ ቶሎ ያገኙ። አዳዲስ የካና ፕሮግራሞቻችንን በትኩስ ያገኙ።